እንጸልያለን። እናመሰግናለን ቸር እግዚአብሔር ሆይ፣ ማበሉን እንደዘመርነው ያለፈው ባንተ ነው፣ መከራችን ያለፈው ባንተ ነው። ስንወድቅ አንስተህናል፣ ስንስት መልሰህናል፣ ስናዘን አጽናንተህናል፣ ስንራብ አብልተህናል። እግዚአብሔር ሆይ ስንታረዝ አልብሰህ፣ ስንታመም ፈውሰህ፣ ስንደክም እያበረታህ፣ እንባችንን ያበስክ፣ በቃ ያልንባቸውን ጊዜዎች ሁሉ ጣልቃ እየገባህ አሳልፈህ እዚህ ያደረስከን አንተ ነህ። እናመሰግናለን። በዚህ እግዚአብሔር አባት ሆይ ጸሎት ቤት የተሰበሰቡ ሁሉ ያንተ እጅ አሻራ የሌለበት ሰው የለም። ባንተ እጅ ያልበላ ያልጠጣ ያልተፈወሰ ያልታከመ ሰው የለምና ሁላችንም ያንተ የእጅ ሥራ ውጤቶች ነን። እናመሰግንሃል። ለሁላችንም ስላደረግከው ቸርነት፣ ደግነት፣ መልካምነት ሁሉ ክብሩ ተጠቅሎ ወደ ማደሪያህ ይግባ። እንደ ጸለይ ነው እንደ ዘመር ነው ጌታ ሆይ ክብር ላንተ ይሁን። አሁን ደግሞ በቀሪ የምድር ቆይታችን ላይ እግዚአብሔር ሆይ ይህንን አጭር ድልድይ ተሻግረን ወደ አንተ እስክንመጣ ድረስ በዚህ ድልድይ ላይ ልናደርገው የሚገባውን ፍልሚያ፣ ለዚህ ድልድይ ደግሞ የሚጠቅመንን የመንፈሳዊ ሕይወት ጥበብን፣ እውቀትን፣ ማስተዋል እንድትሰጠን በኢየሱስ ስም እለምንሃለሁ። ማንም ሰው እንዳመጣጡ አይመለስ። በመካከላችን ስራ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ መጽሐፍ ቅዱስ የያዝን ሰዎች አንድ ጥቅስ እናውጣ እናንብብና ዛሬ በእግዚአብሔር ፊት ዲያብሎስን እንዴት እንቃወም፣ ጠላትን እንዴት እንቃወም የሚለው ትምህርታችንን የምናጠናቅቅበት ቀን ነው የሚሆነው። መጽሐፍ ቅዱስ የያዛችሁ ሰዎች ሚክያስ ምዕራፍ 6 እናውጣና ትንሽ ቁጥሮችን አብረን እናነባለን። የዛፉ ፍሬ እና የወይኑ ፍሬ ከተለቀሙ በኋላ እንደቀረው ቃርሚያ ሆኛለሁና ወየውልኝ። መብል የሚሆን ዘለላ ነፍሴም የተመኘችው በመጀመሪያ የበሰለው በለስ የለም። ደግ ሰው ከምድር ጠፍቷል፣ በሰው መካከል ቅን የለም። ሁሉ ደምን ለማፍሰስ ያደባሉ፣ ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል። እጆቻቸውን ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦን ይፈልጋሉ። ትልቁ ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁ ክፋትን ይጎናጸፋሉ። ከእነርሱም ሁሉ የተሻሻለው እርሱ እንደ አሜኬላ ነው፣ ከሁሉ ቅን የሆነው ደግሞ እንደ ኩርንችት ነው። ጠባቆች የሚጎበኙበት ቀን መጥቷል፣ አሁን ይሸበራሉ። ባልንጀራን አትመኑ፣ በወዳጅም አትታመኑ። የአፍህን ደጅ በብብትህ ከምትተኛው ጠብቅ። ወንድ ልጅ አባቱን ይንቃል፣ ሴት ልጅም በእናቷ ላይ ምራቲቱም በአማቷ ላይ ተነስታለች። የሰው ጠላቶቹ የቤቱ ሰዎች ናቸውና ይላል። ይሄ የእግዚአብሔር ሰው ነቢዩ ሚክያስ ቁጥር አንድ ላይ የነበረበትን መንፈሳዊ ክብር ያሳየንና ወዲያውኑ ተራግፎ ባዶውን ሲቀር ነው የሚያሳየን። ከዛ በኋላ ቁጥር ሰባት ላይ እኔ ግን ወደ እግዚአብሔር እመለከታለሁ ብሎ ደግሞ እንደገና የሚመለከትበትን ለመነሳት ለመዳን ካለበት ውድቀት ውስጥ ለመውጣት ደግሞ የሚመለከተውን ነገር ሲነግረን እናያለን። እመለከታለሁ፣ የመድኃኒቴ አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል። እሱን እመለከታለሁ፣ የምመለከተው ተስፋ እያደረግኩት ነው፣ እሱም ይሰማኛል። ጠላቴ ሆይ ብወድቅ ኦልሬዲ ምን አድርጓል ማለት ነው? ወድቋል። ብወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። በእግዚአብሔር ላይ ኃጢአትን ሰርቻለሁ። የወደቅኩበት ምክንያት የማይደረግ ነገር አድርጌያለሁ፣ ወድቄ በእኔ ደስ አይበልሽ። እግዚአብሔርን ተስፋ ስለማረግ ወደ እሱ ስለምመለከት እሱ ፈውስን ያደርግልኛል፣ መነሳት ይሆንልኛል፣ በእኔ ደስ አይበልሽ። የሆነው ነገር ይሄ ነው፣ በእግዚአብሔር ላይ ኃጢአትን ሰርቻለሁ። እስኪሟገትልኝ ድረስ፣ ፍርድን ለእኔ እስኪያደርግ ድረስ ቁጣውን እታገሳለሁ፣ ወደ ብርሃንም ያወጣኛል፣ ጽድቅንም አያለው፣ ጠላቴም ታያለች እያለ ይቀጥላል ሚክያስ። ለምንድን ነው እዚህ አይነት ምስቅልቅሎች ውስጥ የወጣው ካላችሁኝ፣ መንፈሳዊ ህይወት ወይም ደግሞ መንፈሳዊ ውጊያ፣ መንፈሳዊ ኑሯችን እንዴት መጠበቅ እንዳለበት ባለማወቅ። መጀመሪያ የወይኑ ፍሬ ከተለቀመ በኋላ እንደቀረ ቃርሚያ ሆኛለሁና ወየውልኝ ማለት ፍሬ ነበረኝ፣ ጥሩ ነበርኩኝ፣ አሁን ደግሞ ተለቃቅሟል፣ ከህይወቴ ላይ ተለቃቅሞ እንደ ቃርሚያ ሆኛለሁ፣ ባዶ ሆኛለሁ። ወይን በልታችሁ ታውቃላችኋል? ወይን ስትበሉ
ከነ ቅርንጫፎቹ ምናምን ነው እንዴ ብትበሉት? እየበጠስን ነው ለምን በላው? በጠሰን በልተን ስንጨርስ ምድር ይቀራው። የሆነ ጨራሮ ነገር አይደል? እንደሱ ነው የሆንኩት። ባዶ ነው የሆንኩት። እኔ ግቢ ውስጥ ወይን አለኝና አንዳንድ ጊዜ ገና ያፈራውን ወርግቦች ይመጡና ጥፍጥፍ አድርገው በልተው ተውፎች ባዶ ያደርጉት። እንደሱ ማለት እንደሱ ሆኛለሁ። የሆነበትን ምክንያት ሲናገር የማይመለከተው ነገር ውስጥ ገብቶ ህይወቱን አበላሽ። ምንድን ነው የሚለው? የሆነበትን ምክንያት ወየውልኝ ይልና ምን ሆነ ነው ብላችሁ ስትጠይቁት ደግ ሰው በምድር የለም። እና ምን አገባህ አንተ? አይገርም ይሄ ንፉግ ምናምን እያለ ሰዎች ላይ አስተያየት ይሰጣል። ደግ ሰው በምድር ላይ የለም። ይሄ ብቻ አይደለም ጠፍቷል፣ በሰው መካከል ቅን የለም። አቤት ቅንነት እኮ አትሆኑ እያለ አስተያየት ነው የሚሰጠው። ቅን የለም። የሚገርም ነው። ሁሉ ደምን ለማፍሰስ ያደባሉ። በዙሪያው ያለውን ችግር ነው የሚያው። ኩርንችት ነው፣ ትልቁ ሰውዬ ይሄ ነው ምናምን ነው የሚለው። የራሱን ህይወት መጠበቅ ሲገባው፣ ያለውን ፍሬውን ጠብቆ መኖር ሲገባው፣ በዙሪያ ያለውን እያየ እሱን አስበላ። እኔ ልነግራቸው የፈለግኩት ነገር ምንድን ነው? መንፈሳዊ ውጊያ ስለሆነ ማስተምረው፣ ወይ ደግሞ ጠላትን እንዴት መቃወም እንዳለብን ስለሆነ ማስተምረው። ሌላ ነገር ስታስቡ ያላችሁን እንዳታጡ። አሸናፊ መሆን ከፈለጋችሁ የራሳችሁን ጠብቁ። በቃ ጦርነት ለማሸነፍ ራስን መጠበቅ። እናንተ ካልኖራችሁ ትርጉም የለውም ጦርነቱ። እናንተ ከተበላችሁ ጦርነት ትርጉም፣ ከተማረካችሁ ጦርነት ትርጉም የለው። ዲያብሎስን እንዴት እንደምንቃወመው ካላወቅን ብዙ ነገር ይዘን እንደሌለን እንሆናለን፣ እንበላለን። ይህን የመሰለ ነቢይ ድራሹን አጥፍተውት ባዶ ሆኖ መጨረሻ ላይ ኃጢአት ይሄነዋል እዚህ ውስጥ የከተተኝ ወድቅ ያለው ጠላቴ ወይ ወድቅ ያለው ብወድቅም አሁንም እግዚአብሔርን እመለከተዋለሁ፣ ተስፋ አረገዋለሁ። እንደወደቅኩ አውቅ ያለው የወደቅኩት ደግሞ በኃጢአቴ ምክንያት ነው። አምላኬ ጸሎቴን ይሰማኛል። ጠላቴ ታያለሽ፣ አምላኬ ያነሳኝና እንደ ቀድሞ ጊዜ ባለፍሬ ይሆናለሁ፣ ነገሬ ይታደሳል፣ ይመለሳል ብሎ ነው የሚናገረው። ስለዚህ ጠላትን እንደዚህ የበዘበዛችሁና ባዶ ያስቀራችሁ ሰዎች ዛሬ ከመበዝበዝ ህይወት ውስጥ የምትወጡበትን ነገር ያዙና ሄዱ። ባለፈው ጊዜ ነግሬያቸዋለሁ። ጠላት እኛን የሚያሸንፈው ኃጢአት ሰርተን ተናዘን ያልተው ነው። ኃጢአት ካለ ኦልሬዲ ተሸናፊዎች ተበልተን፣ ተናዘን ያልተው ነው። ኃጢአት ካለ ውደቅ ምናምን ብንልም ትርጉም የለውም ብያለሁ። ስለዚህ ምን እናድርግ? ቸርዬ ተናዘን እንተዋ። አንዱ ጠላትን የምንቃወምበት መንገድ እሱ ነው። አትጩ ውኡ አትበሉ፣ አትገስጹት። ከፈለጋችሁ በዚህ ተቃወሙት። ሴጣን ደስ ነው የሚለው። ኃጢአት ሰርታ ሳትናዘዝ ደብቀኸው ዝም ብለህ ቆብጭ ብለህ ስትዘምር ስትዛምት ምናምን ደስ ነው የሚለው፣ ደስ ነው የሚለው። ምርኮኛ ሆነ የእሱ ማሊያ ለብሰህ እንደገባ መካከላችን ያውቃል። እሱም ብያለሁ። ሌላ መንፈሳዊ የሆኑ ነገሮች ካሉ፣ ይሄ የተንኮል እቃዎች ካሉ፣ ከጥንቆላ ጋር የተያያዘ ልምዶች ካሉ፣ ከህይወታችን ከተለያዩ ልምዶች ጋር ታስረንበት ያለ ነገር ካለ ያስቀመጥናቸው፣ ባለፈው ሳምንት የተናገርኩት ስለሆነ ከጊዜ አንጻር እሱን አልናገርም። እንደሱ አይነት ነገሮች ካሉ፣ ሞባይሎቻችን ላይ የጫናቸው ህይወታችን የሚበዘብዙ ፊልሞች ካሉ፣ የማይሆኑ ልምምዶች ካሉ፣ ለእግዚአብሔር ክብር አትመኘው ጥላው የተባለው ነገር ካለ፣ የሆኑ ቅርጻ ቅርጾች ስላስሎች ውስጣችን ከደባበቅን፣ ለእግዚአብሔር ክብር የማይሆኑ ነገሮች እኛ ውስጥ ካሉ ቶሎ እናስወጣቸው እናስወጣቸው። ሌላው ደግሞ ይቅር የማይል ልብ ካለን ተሸናፊ ነው ምንሆነው። ይቅርታ አማራጭ የለው። እኔ እግዚአብሔር ቤት ውስጥ ሰው እየተመላለሰ ረጅም ዓመት እየኖረ መጽሐፍ ቅዱስ እየተሰበከ እየተዘመረለት ቸርች እየተመላለሰ የሚል ሰው ያሳዝነኛል። ይቅር የማይል ልብ፣ ጥቅርሻ የለበሰ ልብ፣ ጠማማ ልብ፣ ብቃ ለይቅርታ ፍጹም ዝግ የሆነ ልብ ካለ እሱ የሰይጣን ምሽግ ነው። መቃወም አትችሉ፣ አታሸንፉት። ሰይጣንን ማሸነፍ ከፈለጋችሁ ይቅርታ ስታደርጉ የበቀል ኃይል ይበተን፣ ደም አፍሳሽ መንፈስ ይመታል። ልታደርጉት ያላችሁትን ክፉ ነገር ትተውታላችሁ፣ እግዚአብሔር ደስ ይለዋል። ለዚህ ነው እግዚአብሔር ቀርቦ ሳለ ጥሩት አይደለ? ክፉ ሰው መንገዱን በደለኛም ሀሳቡን ይተው ነው የሚል። እግዚአብሔር በሚገኝበት ጊዜ ፈልጉት። ክፉ ሰው መንገዱን በደለኛም ሀሳቡን ምን ይበል ይተው። ሀሳባችሁን ተው። ይቅር የማይል ልብ ካላችሁ፣ ጥቅርሻ የለበሰ ልብ ካላችሁ
ምትሉት ልብ ካለ የሆነ ሰው ሲወጣ ይወጣችሁ ምትወጡ ከሆነ እኔ አላገኘው ማላየው ምትሉ ከሆነ በፍጹም እንደሱ አይነት ሰዎች አሉ። ሰንበዲ ሲመጣ ብድግ ይያሉ ምሄዱ ግን ክርስቲያን አገልግሎ ይሄ ማለት ለጠላት በቀላሉ ተሸናፊ ያስበዘብዛቸው ልክ ይሄ ሰውዬ ለሁሉ ከሁሉ የተሻለ ኩርንችት አሜኬላ አቤት ቅንነት የለም ደግ ሰው የሚባል የለም አቤት ትልቁ ሰውዬ እንደነፍሱ መኞት ይናገራል ሲል የራሱ ባዶ ሆነ መጨረሻ ላይ ሲያገኘው በዜሮ ተጣፍቶ ቁጭ ብሎ እግዚአብሔርን ተስፋ አርጉት። በቀሪ ዘመናችሁ አሸናፊ እንድትሆኑ ነው ማወራው። በጠላት የተከበበ ሀገር ውስጥ ነው የምትኖሩት። ዓለም በክፉ ተይዟል። ጠላትን ማሸነፍ ከፈለጋችሁ ይቅር የሚል ልብ ያዙ። ለዚህ ነው ለጸሎት በተሰበሰባችሁ ጊዜ በእናንተ መካከል የሆነ ባንዳ በሰው ላይ አንዳች ነገር ቢኖራችሁ ምን በሉት? ይቅር በሉት። ይቅር ባትሉስ? ይቅር አላችሁ ይላል። ሰይጣን ደግሞ እሱን ይጠቀምበታል። እግዚአብሔር ይቅር ማይለው ሰውዬ ሲያገኘው አናቱን ይለው። ማሸነፍ ከፈለጋችሁ ጠላትን በምንቃወሙ በይቅርታ ልብ። ዛሬ ሁለት ነገር ቶሎ ቶሎ ልንገራችሁ። ባለፈው ሳምንት ስለ ቁሳቁስ፣ ስለ እቃዎች፣ ስለ ደበቅናቸው ኃጢአቶች ምናምን ይቅር ስለማይለው ልብን ያወራ ነው። ዛሬ ማንኛውም አይነት ክፉ ሐሳብ አላብራራላችሁ፣ ታውቁታላችሁ። ክፉ ሐሳብ ማለት ነው እግዚአብሔር የማይከብርበት ማለት ነው። ማንኛውም አይነት ክፉ ሐሳብ በእናንተ ውስጥ ካለ ዲያብሎስን መቃወም አትችሉ፣ ማሸነፍ አትችሉ። እሱ ክፉ ሐሳብ የእሱ ስፕሪንግ ቦርድ ነው። ኤድ ኦፊስ አድርጎ ይጠቀምበታል። እናንተ ላይ ልክ ወደብ ላይ እየመጡ ሌላ ዓለም ያሉ መጥተው እዚህ እንደሚሰፍሩት መጥቶ ይሰፍርበታል። ዋና ጦር መሳሪያ ማከማቻ ያደርገዋል። እሱም ቦታ ሐሳባችንን ስለሚፈልግ፣ ስለዚህ ማንኛውም አይነት ክፉ ሐሳብ የደበቃችሁት ክፉ ሐሳብ ሸር፣ ተንኮል ውስጣችሁ ካለ እሱን አውጡና ጣሉት። ማንኛውም አይነት ክፉ ሐሳብ ሐሳብ ይመጣል። ቸርዬ ይመጣል። ሰዎች አይደለም። የትኛውን ሐሳብ እንያዘው? የትኛውን ሐሳብ እንቀፈውና እንፈልፍለው? እሱ ምርጫ ይኛል። ሐሳቦች ግን መምጣታቸው አይቀርም። የሆነ ሐሳብ ውጥት አይልባችሁ? ጅቡ እያለ እኮ ይመጣል። የሚመጣውን ሐሳብ ሁሉ ታቅፈን የእኛ ሐሳብ አድርገን መውለድ የለብን። ሪጀክት የምናደርጋቸው ነገሮች መኖር አለባቸው። ለዚህ ነው ክፉ ሐሳብ ልባችን ውስጥ ሲገባ ፊታችን መለወጥ ይጀምራል። የክፉ ሐሳብ ምልክቱ እሱ ነው። ብስጭት ውስጥ የክፉ ሐሳብ ምልክቱ ይሄ ነው። ፊታችንን ያበላሸዋል፣ ቃላችንን ያበላሸዋል። ለዚህ ነው ጌታ እግዚአብሔር መጥቶ መጀመሪያ አቤልን ሊገለው ቃየል ፕሮግራም ሐሳብ ሲገባበት መጣና ለምንድን ነው የተናደድከው? ክፉ ሐሳብ ሰው ሲያስብ ይናደዳል። ከባድ ተናዳጅ ነው የሚሆነው። የተናደደ ሁሉ ክፉ ሐሳብ አስቧል እያልኩኝ አይደለ፣ ግን ለምንድን ነው ፊት የጠቆረዋል? ለምን ተናደድክ? ለምን ፊት ጠቆራል? መልካምን ብታስብ ኖሮ አለው እግዚአብሔር ንገስበታለሁ። ይሄ ሐሳብ አያቀባብረንም ከኔ ጋር። እግዚአብሔር የሚቀበር አምላክ አይደለም። ይሄ ሐሳብ ከኔ ጋር አያስከድህም። ይሄን ሐሳብ ተወው፣ ይሄን ሐሳብ ቀይረው አለው እግዚአብሔር። መጣን ይሄ ሐሳብ ከኔ ጋር ያለያይሃል፣ ተንከራታች ያደርግሃል፣ ተቅበዝባዥ ያደርግሃል፣ ፈሪ ያደርግሃል፣ እኔ የሰጠሁ ምድር ላይ እንዳትኖር ይከለክልሃል። ይሄን ሐሳብ ተወው አለው። ሰይጣንን ማሸነፍ ትፈልጋላችሁ? ክፉ ሐሳብን ተው። ክፉ ሰው በደሉን በደለኛም ሐሳቡን ምን ይበል? ይተው። ክፉ ያሰባችሁባቸው ሰዎች ካሉ ተው። ክፉ ያሰባችሁት ሐሳብ ካለ መጥፎ እንደሆነ የምታውቁት ወጥመድ ካሰባችሁ ተውት፣ ተውት። ሰው የሚያስቀይም ነገር ካሰባችሁ ተውት። ሰው የሚያሳዝን ነገር ካሰባችሁ ተውት። ሰው የሚያስለቅስ ነገር ካሰባችሁ ተውት። ሰው የሚጎዳ ነገር ካሰባችሁ ተውት፣ ተውት። ሐሳብ ይመጣል፣ ይመጣል። መጥፎ ሐሳብ ይመጣል፣ ይመጣል። አንዳንድ ጊዜ እኔ ነኝ እንደዚህ ያሰብኩት ብላችሁ አጠቁ። እኔ ክርስቲያን እኔ ጌታን ሙድ እኔ ለምን እንደዚህ ያሰብኩ? እኔ እንደዚህ አይነት ሰው አልነበርኩም። ለምንድን ነው እንደዚህ የወረደ ነገር ያሰብኩት? ለምን እንደዚህ ላስብ ቻልኩ? ሐሳባችሁ ማለት ሐሳቡ ሆነ ማለት አይደለም። ሐሳብ እያለ ጌታ ይመጣል። ሐሳቡ የሚመጣው የእኛን ስሜት ቀጥሎ ፈቃዳችንን መቆጣጠር ስለሚፈልግ የመጡትን ሐሳቦች ሁሉ አትቀፏቸው። የመጣ ሐሳብ ሁሉ ተፈጻሚ ነው ማለት አይደለም።
ለምሳሌ ወፍ ቱር ስትል እንዲህ ብላችሁ አታውቁ? እኔ እሺ ግዜ አልገጠማችሁ? እዚህ ወፍጮ ቤት ከተሰለ ወጣ ስትል ሁሉ ይላሉ። አንዳንድ ጊዜ ድንጋይ ነው ይመስል ወፍ ጁ ጁ ብሎ እንደዚህ አልፎ ያቀር። የኔ ጸጉር አሪፍ ስለሆነ ወይኔ ደስ ይላል ይሄ ጸጉር እዚህ ጋር እጄ ጎጆ ልስራ እንቁላልጣል ብትል ፌር ነው? መብረር መብቷ ነው። እዚህ ጋር ግን ቁጭላ ኩስዋን መጣል አትችል። እንቁላል ጥላ ታቅፋ መፈልፈል አትችል። ወይኔ ሲመች ደስ ሲል ብላ ከፈለፈለችስ ወፏ ችግር አለባት? እኔ ኦልሬዲ ምን አርጋለሁ ማለት ነው? ሞቻለሁ ማለት ነው። ቸሬ ሞቷል ማለት ነው። የሆነ ወፍ እዚህ ላይ መጥቶ እንቁላል ከጣለ መብረር ግን መብቷ ነው። የተለያየ መጥፎ ሀሳብ ወደ ህይወታችሁ ሊመጣ ይችላል፣ ግን አታስተናግዱት። ኖ መባል ይችላል። እሺ ማሸነፍ ትፈልጋላችሁ? ማንኛውም ክፉ ሀሳብን ተው፣ ከህይወታችሁ አውጡናታል። ያሰባችኋቸውን ሀሳቦች ለዚህ ነው ሚልኪያስ ላይ መሰለኝ ወየውላቸው በመኝታቸው ክፉ ለሚያስቡ ይላል። ወየውላቸው በመኝታቸው ክፉ ለሚያስቡ ለምን ሲባል ሲነጋ ያደርጉታል። ለምን ስትሉት ኃይል በእጃቸው ነው። ታውቃላችሁ የምታደርጉት በሙሉ ያሰባችሁት እንደሆነ ያልተሰበ ነገር አይደረግም። ስለዚህ ሰው የሚያደርገውን ነገር መቀየር ከፈለገ ምን የሚለውን ነው መቀየር ያለበት? የሚያስበውን። የሚያስበውን ነገር ደግሞ ለመቀየር የሚያስፈልገው ምንድን ነው? የሚያስበውን ነገር ለመቀየር የሚያውቀውን ነገር መቀየር አለበት። እውቀቱ ነው መስተካከል ያለበት። ዛሬ የምታውቁት ነገር ሲስተካከል የምታስቡት ይስተካከላል። የምታስቡት ሲስተካከል የምታደርጉት ይስተካከል። ዛሬ ሰዎች የሚያደርጉት ነገር ያወቁት እሱን፣ እውቀታቸው እሱን። አሁን ሰው የሚገሉ በዘር ተቧድነው የሚተራረዱ ሰዎች ምናምን የሚያውቁት እሱን ነው። ሰዎች የነገሯቸው የጻፉላቸውን እሱን ነው የሚያውቁት። ይሄ ገሏል ሲሉት ማንን የገደለው? አያቆሙ የተገደለውን ሰውዬ ራሱ አያቆም። ቅምቅም አያቱን ሰውዬ እንትን አገሉት እንትን እሱን ሰምቶ አውቆ እሱን አውቆ ሞቷል። አሁን ሌላ እውቀት ቢያቀስ ወንድሙ እንደሆነ ቢያቀስ የእያንዳንዱ ሰው ህይወት ወደ ኋላ ሪዋይንድ ቢደረግ ጢጢጢጢጢ ይህን ልጆች ይላሉ እንትናን አንተን ማይ ማን የወለዳት እናቷ እናቷንስ ማን ወለድ እናትየው እናትየው አያቆሙ። ዝም በጌ ካላላቸኋቸው ልጆች አያስቆሙ አይደል? ግን አሁን ሰው የሚባለውን ነገር አሁን አንተን ማን የወለድናት እንደተባለ ቢገባ የሁላችንም ሄዶ ሄዶ አንድ ሰውዬ ውስጥ እንደሚገባ ታውቃላችሁ። ሪዋይንድ ቢደረግ ቅርቅር ምንለው አንድ ሰው ውስጥ ወንድሙን ሰው አይገልም ነበር። የሚያውቀው ነገር ግን ተበላሽቶ ዘረኞቹ በዘር አቧደኑትና ዘር ከተቱበት። ዘር የሚባል እኮ የሰው ዘር ነው ያለዋል። ሰው አንድ ነው የሰው ዘር። በቃ የምናውቀው እውቀትን ነው የሚመስለው ኑሯችን ሐሳባችን። እቺን መሬት መሬት አድርገን ለመኖር ከፈለግን ሐሳባችን ነው መስተካከል ያለበት። ስለዚህ ማንኛውም አጋንንት እንዳይ ለዚህ ነው በሕዝቤ መካከል የተመረጠው ባሪያ ዳዊትን አገኘሁት ይላል መዝሙረ ዳዊት 89 ላይ አገኘሁት፣ ቅዱስ ዘይቴን ቀባሁት። ከዛ በኋላ ጠላት በእርሱ አይጠቀምም ይላል። ደስ ይለኛል። በጠላት አይበለጥም ይላል። እኔ ዛሬ እዚህ ጋር ቆሜ የማወራው ለምን እንዳትበለጡ ነው። እስቲ በደንብ አሜን በሉ። እስቲ በጠላት አልበለጥም በሉ። ጠላት በእኔ አይጠቀምም ብሎ እስቲ በቃ እንዳይጠቀም ፈለጋችሁ ሐሳባችሁን አስተካክሉ። ቸር የምን እናስብ ሐሳብ የምናስበውንም እኮ ይሄ እኮ እግዚአብሔር ቃል እኮ ከከፈታችሁት የምናስበውንም ነገር ቆጥሮ ቁጭ አድርጎልናል። ፊልጵስዩስ ላይ እንሂድና አንድ ጥቅስ አብረን እናንብብ። ፊልጵስዩስ 4:8-9 8ና 9 ቁጥር እንደዚህ ይላል፣ በቀረውስ ወንድሞች ሆይ የምናስበው በቀረውስ ወንድሞች ሆይ እውነተኛ የምናስበው ምን እናስብ ካላችሁ በዝርዝር የምናስበው ነገር ነው። አንደኛ እውነተኛ የሆነውን ነገር ካሰባችሁ፣ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን ምን በሉ አስቡ። የምናስበውን ሁሉ ደርድሮልናል፣ ብፌ ያስቀምጦልናል። ምን ቅን ነገር፣ ጽድቅ ነገር፣ ፍቅር ያለበትን ነገር፣ ንጹህ የሆነውን ነገር፣ መልካም ወሬ ያለበትን ነገር፣
በጎነትን አስቡ። በቃ ካሰባችሁ በጎ ካልሆነ አውጡና ጣሉት። ፍቅር ከሌለበት አውጡና ጣሉት። መልካም ካልሆነ አውጡና ጣሉት። አውጡና ጣሉት። መልካም ወሬ ካልሆነ አታውሩት። ፍቅር ካልሆነ አታስቡት ነው የሚለው። እና እነዚህን አስቡ። እምናስባቸውን ዘርዝሮልን ጽድቅ የሆነውን ነገር ሁሉ መልካም ወሬ ያለበትን ነገር ሁሉ እግዚአብሔር መምሰል ያለበትን መልካም የሆነውን ፍቅር የሆነውን ነገር ብቻ ምን በሉ አስቡ። ማሸነፍ ከፈልጋችሁ ጠላት እንዴት እንቃወም? እንደዚህ ሐሳባችሁ ሳይስተካከል ወራ ያላችሁ ስትሰነጣጠቁ ብታድሩ አታሸንፉት። ለዚህ ነው መቀለጃ ያረገን ሰይጣን። እኔ አሁን ማየው አጋንንት ማየው አጋንንት የሚጮህ አይደለም የማይጮህ ነው ማየው። በቃ በቃ ለምንድን በስነ ስርዓት ሁሉንም ነገራችን ችሎበት ቁጭ አለ አጋንንት ይታየኛል። ሁሉንም ነገር ችሎ ቁጭ አለ። ለዚህ ነው ሰው ሲታረድ ምንም የማይመስለው። እንዘምር የሚል እናመስግን የሚል ራሄ የለውም። በጎ ነገር ውስጡ የለም። ክፋት ነው። የወንድሞቹ ድቀት የሚያስደስተው፣ የሌሎች ሰዎች ሞት ምንም የማይመስለው፣ ሰዎች ያለ ጌታ ሲሞቱ ሲኦል እንደሚገቡ ማያውቅ፣ ስለማያውቅ አይደለም ደስ ስለሚለው አጋንንት ነው፣ ጂኒ ነው። በሰዎቹ ድቀት አሴት የሚያደርጉ ሰዎች አሉ እግዚአብሔር ቤት ውስጥ። በሰዎች መሰነካከል፣ በሰዎች መበለሻሸት፣ የሆነ ነገር መፍረስ ምናምን አሴት የሚያደርጉ የሚደሰቱ ሰዎች ኖሩ። መጽሐፍ እንደሱ አልነበረ የሚለው ከሚያለቅሱ ጋር አልቅሱ እያለን የሚያለቅሱ ሰዎች ለቅሶ የሚያስቀን የሚያለቅሱ ሰዎች እንባ ቀርጾ ሻጭ ነጋዴዎች ከሆንን ሰምቲንግ አጋንንት በስነ ስርዓት መካከላችን ቁጭ ብሎ እየተጫወተ ነው። ማሸነፍ ከፈለጋችሁ እሱን አድርጉ። ለዚህ ነው ሁለተኛ ቆሮንቶስ 10 ላይ 4 ቁጥር ላይ የጦር ዕቃችን ስጋዊ አይደለም ስጋዊ አይደለም፣ ምሽግን ለማፍረስ ግን በእግዚአብሔር ፊት ብርቱ ነው። የጦር ዕቃችን ምናሸንፍበት የሰውንም ሐሳብ ይለ በእግዚአብሔር ዕውቀት ላይ ከፍ የሚለው ምሽጉ የትኛው ነው? የሰው ሐሳብ አንዱ ምሽግ። ሰው ሐሳብ ውስጥ ነው ቁጭ ያለው አጋንንት። የሰው ሐሳብ በልቡ ምን እያሰበ እንደሆነ አይተ ምሽግን ማፍረስ አለብን። በእግዚአብሔር ዕውቀት ላይ የሚነሳ ከፍ ያለውን በእግዚአብሔር ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሰዋለናል። ይሄውና የጦር ዕቃችን የእግዚአብሔር ቃል። ሐሳባችሁን ፈትሹ። ምሽጉ ነው እሱ ይላል። ምሽግን ለማፍረስ ግን ብርቱ ነው። ምሽጉ ምንድን ነው? ሰይጣን ማለት ምንድን ነው ይመስላችሁ? አንዳንድ ሰዎች ሰይጣን ይመስላቸው ጨለማ፣ አሁን በዚህ ተፈጥሯዊ ጨለማ ውስጥ ቁጭ ያለ ጋርቤጅ ውስጥ የተደበቀ ሽንት ቤት ውስጥ ያለ። ለዚህ እኮ ነው ሲሲቢስ ምንለው ጨለማ። እዛ ውስጥ የለም ሰይጣን፣ እመኑኝ። እኔን ተረት ተረት ነው እሱ ነው ይመስለን። ተዘግቶ ቤት ስንከፍት ቤት ውስጥ የለም ጨለማ ምናምን የምትፈሩ ሰዎች፣ ጨለማ ውስጥ ሰይጣን የለም። ፍጥረታዊ ጨለማ ውስጥ ሰይጣን ተደብቆ አያውቅም። እሱን እያሳየን እዚህኛው ጨለማ ውስጥ ገብቶ ቁጭ ብሏል። የሰዎች አእምሮ ውስጥ ቁጭ ነው። ጨለማ ማለት ድንቁርና ነው፣ አለማወቅ። የእሱ መሸሸጊያ የእኛ አለማወቅ። እዚህ ጨለማ ፍጥረታዊ ጨለማ ላይ እጃችንና ዘርግቶ ድ ዝ ምናምን ያስብለናል። ይሄኛውን ጨለማ ግን መቀመጫ አድርጎት እግሩን አንፈራጦ እየሳቀባችሁ። ሰይጣን ፍጥረታዊ ጨለማ ውስጥ አይቀመጥም፣ አይቀመጥም። ይሄ ጨለማ የጨለመው ፀሐይ እዛ ስለገባች ነው፣ ስለተሸፈነች ነው፣ ሌላ ሀገር ስለወጣች ነው፣ እንደዚህ ስለዞረች ነው። መሬት የሰዎች ሐሳብ፣ የሰይጣን ምሽግ፣ ነፍሰ ገዳይ፣ ደም ጠጪ፣ ዘንዶ ያለው ሰው ሐሳብ ውስጥ ቁጭ ብሎ እስክሪብቶ ወረቀት ይዞ የአንዳንድ ሰዎች አፍ ላይ ቁጭ ብሎ የአንዳንድ ሰዎች አእምሮ ውስጥ ቁጭ ብሎ አድሮ ተብሰልስሎ ተብሰልስሎ ተወጥውጦ ተሰርቶ ቁሌት ምናምን ተደርጎ ተቸልሶ ወጥቶ ደም ይሆናል። ሐሳባችሁን አጥሩ። ምን እናስብ? በጎ። ምን እናስብ? ፍቅር፣ ጽድቅ፣ ንጹህ ነገር፣ መልካም ወሬ ያለበትን ነገር፣ ፍቅር ያለበትን። ከዛ ውጭ የሆነ ውስጥ የእግዚአብሔር አይደለም።
በቃ ሰይጣን መለየት ከፈልጋችሁ ስለዚህ ሐሳባችሁን ቼክ አድርጉ ሁልጊዜ ስትጸልዩ መመርመር ያለባችሁ ሐሳባችሁ ነው ሐሳቤ ውስጥ ምንድነው ያለ ማስበው ምንድነው ማደርገው ማስበው ነው ይመስል ሰው የሚያደርገው ያስበው የምታደርጉት ነገር እንዲቀየር ከፈልጋችሁ የምታስቡትን ቀይሩ ቃይል ግዴለህ ማለው እግዚአብሔር ተው ምክንያቱም ይሄ ሐሳብ ወደ ሞት ነው የሚቀየረው ይሄ ፊት መጥቆር ወደ ሞት ይቀየርባል ወደ ገዳይነት ይቀየርባል ወደ ደም ማፍሰስ ይቀየርባል ሐሳብ ቀይረ ሐሳብን አስተካክል እግዚአብሔር መከረው ዛሬ ማታ እግዚአብሔር እየመከረ ያለው ይሄንን ስለዚህ የመጀመሪያው ጣላትን ማሸነፍ ከፈልጋችሁ ማንኛውንም ክፉ ሐሳብ አስወግዱ ከህይወታችሁ ማንኛውም አይነት ክፉ ሐሳብ ካለ እሱ የሰይጣን ምሽግ ክፉ ሐሳብ ማለት ምንድነው ንጹህ ያልሆነ መልካም ያልሆነ የእግዚአብሔር ቃል ማይደግፉ ለሌሎች ሰዎች ጥፋትም ይሆን ለቅሶ ምክንያትም ይሆን ሐዘን ምክንያትም ይሆን ሚጎዳ እግዚአብሔር ማይከብርበት የሰዎች ልጆች የሚጎዱበት ሌላ ሰው የሚያለቅስበት የሌላ ሰው ቤት የሚፈርስበት የሌላ ሰው ህይወት የሚጎዳበት ከሆነ እሱ ሐሳብ የእግዚአብሔር አይደለም ጣላት እየተጠቀመብህ ነው የመጨረሻ ማሸነፍ ከፈለጋችሁ ሐዘንተኛ ልባችሁን አስወግዱ ሐዘን መንፈስ ነው አንዳንድ ሰዎች ሐዘንተኛ በቃ አንድ ያትዘን እሷ ካዘነች 11 አመት ነው ጥቁር የምትለብሰው ምን አይባላል መንፈስ ነው ሐዘንተኛ ልባለ ዝም ብሎ ከጧት እስከ ማታ በሐዘን የተመቱ ሰዎች አሉ ሐዘን ስሙኝ ትናንትናን አይቀየርላችሁ ትናንትናን የሚቀየር ሐዘን ይል ሐዘናችሁ አው እዘኑና ተጣጠቡና ተነሱ ወደፊት ሂዱ እዛው ሐዘን ውስጥ ተዘፍዝፎ መቀመጥ ግን ቋሚ የሰይጣን መኖሪያ መሆን መሸነፍ ሰይጣን በጣም ነው የሚወደው ሐዘን ሐዘን ጥብቅ የሚያረጉ ሰዎች አሉ ታያዙ ጥም አርገው ይዘው ማይለቁ ሰው ከመተባቸው በቃ የመጨረሻ ሟች የነሱ ሰው ብቻ ይመስላቸው በቃ ሌላ ሰው ሞቶ የሚያቅ ማይመስላቸው ሰዎች አሉ ሲጀመር ይወላችሁ ይሄ የውቀትም ችግር ነው ብዙዎቻችን አሁን እዚህ ቤት እንኳን በየሳምንቱ እንግዳንም ልንዘምራል ትሞታላችሁ እሺ በሏ ትሞታላችሁ ከመሞት በፊት ባለው ሰውዬ ይላልው ሰውዬ ማረግ ያለብን አድርግ ከመሞት በኋላ ዛውልት ስር ሄደ ታቀፈ ምናምን አውልት ድንጋይ ስትልስ ብትል አታንስን ሰው አታይመለስ አንተ ወደዛ ትሄዳለህ እንጂ እሱ አይመጣ አዘል ሙጥጣ ይጣቀመበታል ሰይጣን አዘንተኛ ልብ በጣም ነው የሚወደው ትክነሽ እንዳትለቂ ወንድምሽ አይደል እንዴ እቺን የመሰለች ልጅሽ አይደለች እንዴ ያሽ በቀሳ እየተዘፈዘፈው እንዳትለቂ እዚህ አንቺን አድን እንደጥሉ ሄዶ ሌላ ያገባው እውነት ነው ሰይጣን ደስ ነው የሚለው በሰላም ይለው ኩርፍ ስትይዝታዝኝ ስትዘጊ በርቁጭ ስትይኩርምት ስትዝተታም ስትሆኚ ደስ ነው የሚለው በቃ ሐዘን ማለት እንደዚህ ነው ደሞ በዚህ ላይ ጸጉርሽን ብትላጭው ይልቅና ይውል ድቡልቡል ኳስ አስመስሎሽ መጫወቻ ቆል ያረግሽ በቃ እኮ ሐዘን ነው ተነስተቻው ደፊት መቼ እንዘን ሰውየው በህይወት ይያል ሁኔታው መለወጥ ምን ይችላልበት ድል ባለበት ጊዜ ዳዊት እንደሱ ነው ያደረገው አጥያ ሰርቷል እግዚአብሔር ያዘው እስስቱን ያዘው የተወለደው ልጅ ታመመበት ከዛ ዳዊት አመድ ነሰነሰ ማቅ ለበሰ አልበላም አልጠጣም ብሎ ጾመ አለቀሰ እግዚአብሔር ፊት አዘነ ተጸጸተ ብላ ሲባል አልበላም ማለ በቃኝ አለ እግዚአብሔር ሆይ ማረኝ አለ አየው እግዚአብሔር አዘኑን ተመለከተው እግዚአብሔር አልምርህም አለ ልጁ ሞተ ከዛ መጡና ሰዎች ሞተ እኮ ሲሉት እዛው አፈሩ ላይ ድብልብል ይላል ብለው ሲጠብቁት ተነሳና ታጠበ ይላል ምግብ ስጡኝ አለ ይላል ምግብ ስጡኝ ትጥብጥብ አለ
ቁጭ አለ ምግብ በላ ይላል ሰዎቹ ቅድም የነበረውን አዘንም ያቁት ከበውት እንዴ ንግግት ጌቶች ንጉሶይ ቅድምም ቢያሉ አሁን እንዴት ነው ሞተስ እንሎት ሬሳ ተቀምጦ ተነስቶ ታጥበው በሚበሉት አይ በቃ እንግዲህማ በቃ ጨርስ አልቋል እኔ ወደሱ ሄዳለሁ እንጂ ሶደኔ አይ መጣ ጣላት በርሱ አይጠቀም እንግዲያው እንደዛ መዲነ ሰነሰሰው ሞተ ሲባል ቆፍሮ መቀበር ነው ያለበት ዘወድ ታጠ ባዘን ላይ አትቆዩ አትጠራጠሩ መሬት ላይ እስካላችሁ ድረስ ሀዘን አይቀርላችሁ ለሁላችን ሀዘን አይቀርም ልክ እንደ ደስታው ማለት ነው አለ ለሁሉም ሰው የየድርሻው ይወስዳል ይደርሳል ሀዘን ሲመጣ ምንም የተለየ ነገር ለሁሉም እንደየ በየግሉ አትጠራጠሩ ለዚህ ነው እኮ ተንሰፍሰፉ በህይወት ይያሉ ምለው ማድረግ ያለባችሁ ነገር በህይወት ይያሉ ማቀፍ ካለባችሁ ቀፉ መውደድ ካለባችሁ ደዱ መገልገል ካለባችሁ አገልግሉ መስጠት ካለባችሁ ስጡ ሰዎች ከሞቱ በኋላ ከመበደ አበባ ምናምን አትጎትቱ ሰውየው ሳይሞት ያው ፍራንክ ስጡት ምን ማረግለትም አበባው እናንተ ቁጭ አርጋችሁ ዝዞር ስትሉ የሚያነሱት ልጆች አሉ ማጣቆ ሆነ ብድግ አርገው ይዞት ይላሉ አሁን በልዩ ጥበቃ ስለሚደረግ እንጂ ሳጥም ግልብጥ የሚያደርጉ ሰዎች አሉ። ሳጥም ግልብጥ አድርገው ስለ ሮኮቦት ሰርተውበት የወንድምህን ሳጥም ሮኮቦቱን ደግሞ ሰው ቤት አሁን እንደው ልዩ ጥበቃ ከተጀመረ እንጂ ያስብ እግዚአብሔር ያሳይሽ ወንድምሽ እንድፍት አድርገውት አውጥቶት ሮኮቦት ሰርተውበት ሲኒ ጀበና ተደርድሮበት ደግሞ ፉትያል ነገር እኮ ብዙ ያለ አሁን እንኳን የሆነች እንትን የሰጠን الناس اسبو እግዚአብሔር ያሳይ ያሱ ወየ ብለ ከተትከው ቆፍሬ ያወጣታል እኔ ሬሳ መቃብር ቆፋሪዎችን በጣም ነው ማደንቀው ድት እኔ ያን የነሱ አድናቂ ነኝ ለማንኛውም ምንም ችግር የለባቸውም ቆፈር ከተው ይሄዳሉ ሰዎች ይሄዱ ብለው ግልብጥ አርገው አውጥተው እንደነበር አስተካክለው ይሄዳሉ አንተ በቃ እንዴት ነው አሁን ሳጥኑ እስከመቼንም ያቆየ ወንድም እንትላል ይላል አፈርስ ተቆነ ይላል ያውጣ ብዙ ቦታ ይወጣል ወገኖቼ ሀዘን ላይ አትቆዩ ሀዘን ላይ ችክ ማለት መንፈስ እንዲሰራ ያደርጋል ኢሳይያስ 61 በጣም ፌመሱ ጌታ ኢየሱስ ያነበበው የመጽሐፍ ቅዱስን ክፍል ላንብብላችሁ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ ይሄን ነው እኮ ኢየሱስ መጥቶ ሉቃስ ላይ አዲስ ኪዳን ላይ መጀመሪያ ቤተ መቅደስ ገብቶ ያነበበው በአመድ ፈንታ አክሊልን በለቅሶም ፈንታ የደስታን ዘይት በሐዘን ምን መንፈስ ሐዘን መንፈስ ነው በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልቆኛል ኢየሱስ የመጣው የሐዘንን መንፈስ ሰብሮት የደስታ መንፈስ ይሰጥ ኢየሱስ ካላጽናናችሁ ምን ያጽናናችሁ ትንሳኤ አለ ኢየሱስ የሞተ ይነሳል አለ በተለይ አማኞች ከሆኑ ደስ ይበላችሁ በቀሽ ቅድድም የተራ ጉዳይ ነው ላጀባ ተጠርተው ስለዚህ በሐዘን ልባችሁ ስብር ብሉ ዝም ብላችሁ ቤታችሁ ቁርምት ብላችሁ ሳቅ የጠፋባችሁ አንዳንድ ቤት ሁለት አመት ሬዲዮ አይከፈትም ቴሌቪዥን አይከፈትም አንቺ ግን ከውስጥ አንቺ ግን ጨካኝ ነው ይባባላሉ ምንድን ነው የፈለጋችሁት በቃ እንደሱ ባረጋችሁበት ጊዜ ሁሉ ሰይጣን እንደዚህ የሆነ ቦርጫም ሰይጣን ቤታችሁ ቁጭ አርጋችሁ ፈንድሻ ያበላችሁት ነው በቃ ልክ ነሽ አንቺ እንዳትለቂው ይሄን ነጭ ክር እንደውም የቡታጋዙን ካንገትሽ ላይ እንዳታወልጩ የኋላዬን ምን ያረኩ የረሳው የፊት ለፊቴን ለመያዝ ምን አረጋለሁ ሰረጋለሁ ሐዘን ምን ያረጋችሁ አልመሰላችሁ እንደዚህ ማነቆይዞች ወደ ኋላን ይዟችሁ መሄድም ሐዘን ግጥም አርግ ያዝናለሁ አለቅም ስትሉ ተይዛችኋል ወደፊት አትሄዱ ወይ ያላችሁበት ቦታ ያቆማችኋል በቃ በትዝታ ዘፈን ይጫወትባችሁ ሐዘን መንፈስ ነው አንቆ ነው የሚይዘው ወደፊት አትሄዱ ኖ ብላችሁ ግን በጥሳችሁ እግዚአብሔር አዋቂ ነው እግዚአብሔር ትክክል ነው ለእግዚአብሔር የሚሳነው ነገር የለም ብላችሁ የኋላውን በጥሳችሁ ከፊት ለፊት ሌላ አለ ብላችሁ እምትሄዱ ከሆነ የደስታ መንፈስ ይመጣል የደስታ መንፈስ የሚሰራው የሐዘን መንፈስ ተውጡ የሐዘን መንፈስን ቅፍ አርጋችሁ ከያዛችሁ ግን ቤት በኩል እግዚአብሔር የደስታ መጎናጸፊያ ያስበናንትል እንዴት አርጎ ይስራ
እንዴ ሞት ነው እኮ አይደል? ለምሳሌ ትልቁ የመጨረሻው ይሄው ዳዊት የሞቱ ሰዎች በቃ እኛ ወደሱ እንሄዳለን ወደነሱ እንሄዳለን እነሱ ወደኛ አይመጡ። የግድ ይሄን ስብከ ትሬሳ ሳጥን እዚህ ጋር አስቀምጫል ስብከ። ግን ይሄን ተለማመዱት። ያ ዘመን መንፈስ መጥፎ ነው። አንድ ጊዜ እችል ነገር ተናገረ በሉኝ። ታስተውሳላችሁ ያገለገለ አሮን የመጀመሪያ አገልግሎት ይዞ ጥና ይዞ እሳት ከሰማይ ወርዶ መሰውያው ላይ የቀረበውን ስም ምናምን ሲበላ ልጆቹ አዩትና ናዳብና አብድዩ የሚባሉት ጥና ያዙና ይላል እሳት ራሳቸው አረጉና ሊቀልዱ ፈለጉ። ከዛ እሳት ወደቀና በላቸው ይላል። ሁለት ልጆቹን በአንድ ቀን አጣ ካህኑ አሮን። እያገለገለ ክው ብሎ ሲያያቸው አካባቢው ሰዎች ደግሞ የሚያውቋቸው ደግሞ እያለቀሱ ፊታቸውን እየነጩ ልብሳቸውን እየቀደዱ ጸጉራቸውን እየነጩ እያሉ ሲያለቅሱ ቀስ አለ ጠጋለውና እግዚአብሔር በሙሴ ወደ እኔ በሚቀርቡት እቀደሳለሁ ወደ እኔ በሚቀርቡት እከበራለሁ ያለው ቃል ይሄ ነው ሻለው ለአሮን እያለቀሰ ነው ጸጥ። ከዛ ሰዎቹ መጣና በስርዓት አልቅሱ አላቸው። አልቅሱ ግን ስርዓት ይኖራችሁ ፊት መቦጨቅ ጸጉር መንጨት መንከባለል መፍረጥ አይቻልም። የኛ ሀገር እኮ አንዳንድ ቦታ እኮ ያለው ባህል እኮ አስቂ በጣም ነው የሚዘገን። የሞተው ሰው ይሻላል አይታል አንዳንድ ሙሽልቅ አርገው ይሄን ፊታቸውን ገንጥለው ይጥላል። ከላይ የተነሳ የሚፈርጥ ሰው አለ እንዴ ቡጭቅጭቅጭቅ ጸጉር ቡጭቅጭቅ ሰውነት ቡጭቅጭቅ ምን ማለት ነው ሲጀመር? ይሄም እኮ አለማወቅ ሰውነታችን የእግዚአብሔር ቤተ መቅደስ እንደሆነ ነው። የኛ አይደለም በእናንተ ዘንድ የሚኖር የእግዚአብሔር ቤተ መቅደስ ነው ይላል። የእግዚአብሔርን ቤተ መቅደስ የሚያፈርሰውን ደግሞ እግዚአብሔር እርሱን ያፈርሰዋል ነው ይላል። የኛ ስለ የመስለን ነው እንደፈለግን እናረግ። ለቅሶም በስርዓት ነው፣ ሀዘንም በስርዓት ነው። ምንድነው የምትነግረን ፓስተር ጀሪ? ዲያብሎስ እንዴት እንቃወሙ? ሀዘንን አውጡ ማጣሉ የተለያየ ሀዘን ውስጣችሁ ያለ በሰዎች ልባችሁ የተጎዳ ስን ያላችሁ ሰይጣን ደስ ብሎታል። ሀዘኑን አውጣችሁ ጥሉ፣ እግዚአብሔር ደስ ይለዋል። ምረጡ። ሰይጣንን ማስደሰት ከፈለጋችሁ ቀጥሉ። ማቃችሁ ለብሳችሁ እዛው አመዳችሁን ቆፍሩና ግቡ። በእሱ ሰይጣን አስተያየት ያደርጋል። ወንደርፉል ይላል። ብድግ ብላችሁ ተጠብጥብ ብላችሁ ብድግ፣ ምክንያቱም እግዚአብሔር አዋቂ ነው እያላችሁ ለእግዚአብሔር ቦታ እየሰጣችሁ እድል እየሰጣችሁ አንተ ትክክል ነህ እያላችሁ ይሄን ጊዜ ሰይጣንን ታሸንፉታላችሁ። እግዚአብሔር ደስ ይለዋል። የተለያየ ነገር ህይወታችሁ ላይ ኑሮ የተበላሸባችሁ፣ ትዳር የተበላሸባችሁ፣ ስራ የተበላሸባችሁ፣ የወደቃችሁ፣ ህይወታችሁ የተበላሸ፣ የነበራችሁን ነገር ያጣችሁ፣ በሰዎች የተከዳችሁ፣ የምትወዱትን ያጣችሁ፣ ኃይለኛ ሀዘን ህይወታችሁ ላይ የገጠማችሁና በከባድ ስብራት ውስጥ ያላችሁ ሰዎች አትለውጡትም። እሱ መስተካከል አትችሉ፣ መቀየር አትችሉ። ነጋችሁን ግን መቀየር ትችላላችሁ። በምን ማቀን አውልቃችሁ ጥላችሁ ናቃችሁን ወርውሩትና ከእግዚአብሔር ጋር የደስታን ዘይት አሜን ነው ወይ? መንፈሱ የሐዘን መንፈስን አላቆየውም እኔ ጋር ልቀቅና ሄዳ አለቅ። ልጆችሽን ዲፕረስ ለምን ታደርጊያለሽ? ቤትሽን ፏፏ አድርገሽ ነጭ አስቀቢውና ቤትሽ ውስጥ ያለውን ነገር ቀያይሪውና ለልጆችሽ መልካም ነገር አድርጊና የሚያስፈልገውን ነገር ከፋፍችላቸውና በደስታ ቤቱን ሙይው። ዲፕረስ ሆነሽ ጥቁር ጠቅጠቅ ጠምልለሽ ላይሽ ላይ ኒንጃ መስለሽ ቤት ውስጥ ብትቀመጭ ጂኒ ነው እሱን የሚሰራበት። አትዘነው አላልኩም፣ ቶሎ ጨርሱ ነው ያልኩት። አታቆዩት ነው ያልኩት፣ ሰይጣን ስለሚጠቀምበት። እግዚአብሔር ማስተዋል ይስጥ። እንጸልያለን። እናመሰግናለን። ምን አላችሁ? እግዚአብሔር ሐሳባችሁን ዛሬ ቼክ አድርጉት። የሐዘን መንፈስ ካለ ከውስጣችሁ አውጡና ጣሉ። በእነዚህ በሁለት ነገሮች ሰይጣን ስለሚጠቀም ሐሳቤን በፍጹም ከዚህ በኋላ ሳልፈትሽ ታቅፌ አልፈለፍልም። ክፉ ሐሳብን መጽሐፍ ቅዱስ ቀርቦ ሳለ ጥሩት። ክፉ ሰው በደሉን በደለኛ ሐሳቡን ክፉ ሐሳቡን ይተው ወደ አምላካችን ይመለስ ይላል። ዛሬ ከአምላክ ጋር ወደ ቤታችሁ እንድትሄዱ የሐዘን መንፈስ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የተሰበረ ይሁን። በልዩ ልዩ መንገድ በልጆች ህይወት ውስጥ በቤታቸው፣ በትዳራቸው፣ በስራቸው፣ በአገልግሎታቸው፣ በጤንነታቸው፣ በእያንዳንዳቸው ጓዳ ውስጥ የተቀመጠ የሐዘን መንፈስ በኢየሱስ ስም የተሰበረ ይሁን።
የማይለውጡትን የሙጥኝ ብለው ይዘው እነሱና ቤታቸውን በሐዘን መንፈስ የሰበረና የመጣ ደግሞም ከሞቱ በላይ በሐዘን ሊጎዳቸው እንደገና ሊዘርፋቸው ባዶ ሊያስቀራቸው በነጋቸው አሴት እንዳያደርጉ እግዚአብሔር ካሰብክላቸው ነገር ጋር እንዳይገናኙ የሚከለክል የጨለማ ኃይል የተሰበረ ይሁን። በጌታ በኢየሱስ ስም ይሰበር። የሐዘን መንፈስ ይሰበር። የደስታ መጎናጸፊያ በልጆች ላይ ይውደቅ። ከዚህ ሰዓት ጀምሮ የሚያስቡትን እየመረጡ እንዲያስቡ ማሸነፍ እንዲችሉ በልዩነት እንዲወጡ ኃይልህ እንድታለብሳቸው በዚህ ሰዓት በጌታ በኢየሱስ ስም ጸልያለሁ።